እያደረገ አሁን ነቢያችን የልጅነት ዘመናቸውን አጠናቀው ወጣት ሆኗል። መካ ላይ የሚገኙ ወጣቶች በወጣትነት ዘመናቸው ይጠጣሉ፣ ዚና ያደርጋሉ፣ ይጨፍራሉ፣ ይደሰታሉ። ይሁን እንጂ የመካ ወጣቶች የሚሆኑት ረሱል ዓለይሂ ሰላቱ ወሰላም አይመስጣቸውም ነበር። ሁሌም ስራ ላይ ነበር የሚያሳልፉት። ከዕለታት አንድ ቀን ረሱል እንደ ማንም ወጣት ከተማ ላይ መጫወት አማራቸውና ከብቶቹን ለባለቤቶቹ አስረክበው መሀል ከተማ ገቡ። ሰዓቱ ጨልሟል። ልክ ከተማ ሲገቡ ድል ያለ ሰርግ ላይ እየተጨፈረ ተመለከቱና ጠጋ ሲሉ አላህ ያልታሰበ እንቅልፍ እዚያው ለቀቀባቸውና ሌሊቱን እዚያው ተኝተው አሳልፉ። አላህ እንዲህ እንዲህ እያደረገ የወጣትነትን ፈተናዎች ያሸጋግራቸውም ጀመር። ቀናት በቀናት ሳምንታት በሳምንታት እየተተኩ ክረምቱ ተጠናቆ የበጋው ክፍለ ጊዜ መጣ። በዚያ ዘመን አረቦች ይልቅ የንግድ እንቅስቃሴያቸው የሚጦፈው በበጋው ክፍለ ጊዜ ስለነበር እያንዳንዱ የመካ ተጓዥ ነጋዴ ወደ ሻም ለመሄድ ዝግጅት ጀመረ። ከእነዚያ ነጋዴዎች ውስጥም ኸዲጃ የምትባል በሥነ ምግባሯ የምትታወቅና በጣም ሀብታም ከበርቴ ሴት አለችበት። ጉዞ ከመጀመሩ በፊት ግን ይህች ኸዲጃ ደሞዝ ከፍላው የንግድ ሥራዋን የሚያከናውንላትን ታማኝ ሰው በማፈላለግ ላይ ነበረች። ብዙም ሳትቆይ ኸዲጃ ስለ ረሱላችን ዓለይሂ ሰላቱ ወሰላም ታማኝነት ሰማችና እሳቸው ዘንድ ሄዳ በማናገር የንግድ ሥራዋን ሊያከናውኑላት ተስማሙ። ረሱል ዓለይሂ ሰላቱ ወሰላም ከኸዲጃ በተስማሙት መሠረት የእሷን ንግድ ተገባይተውላት ሊመለሱ ከቁረይሽ ነገዶች ጋር የሻምን ረዥሙን ጉዞ በጠዋት መጓዝ ጀምሯል። ከረሱል ዓለይሂ ሰላቱ ወሰላም ጎን ለጎን አንድ መይሰራ የሚባል የኸዲጃ አገልጋይ ይራመዳል። ሁሌም ፈተና የሚበዛበት የአረቢያን አሸዋ በእግር እያቆራረጡ በፍጥነት በመጓዝ መንገዱን ተያይዘውታል። ከላይ ፀሐይዋ የምትለቀው ንዳድ ከአሸዋው ግለት ጋር ተዳምሮ እጅጉን አስቸጋሪ ጉዞ ነበር። ይሁን እንጂ የአየሩን ሁኔታ ችላ በማለት ጉዞአቸውን በመቀጠል እጅግ ብዙ መንገድ ካቋረጡ በኋላ አንድ ዛፎች ያሉበት ቦታ ደረሱና ሁሉም እዚያ ቦታ ላይ እረፍት ለማድረግ ተሰበሰቡ። ረሱላችንም ዓለይሂ ሰላቱ ወሰላም ከቀያቸው ሰዎች ነጠል በማለት አንዲት ጥላ ስር ሄደው ቁጭ አሉ። ሳሉት እስቲ በምናባችሁ። ሌላው ለረፍት ተሰብስቦ ሲሳሳቅና ሲጫወት እሳቸው ዝም ብለው ብቻቸውን ቁጭ ብለዋል። ያ ሐቢቢ ያ ረሱላላህ። ከዚያም ረሱል ዓለይሂ ሰላቱ ወሰላም ቁጭ ካሉበት የዛፍ ጥላ አቅራቢያ ላይ አንድ መነኩሴ ትንሽ ጎጆ ነገር ውስጥ ቁጭ ብሏል። እሳቸውን ሲመለከት በድንጋጤ ስሜት ራሱን መቆጣጠር እየተሳነው ብዙ ከተመለከታቸው በኋላ መይሲራ ወደ ተባለው የኸዲጃ አገልጋይ ዘንድ ጠጋ በማለት ይህ እዚያች ጥላ ስር ቁጭ ያለው ማን ነው ብሎ ጠየቀው። መይሲራም ይህ ቁረይሻዊ ሰው ሲሆን የሐረም ቤተሰብም ነው በማለት መለሰለት። መነኩሴውም በዚህች ጥላ ስር ነቢያት እንጂ ማንም አልተቀመጠባትም ብሎ ሄደ። አሁን ሁሉም የሚበቃውን ያህል አርፏል። ግመሎቻቸውን በመፍታት ዳግም ጉዞ ጀመሩ። አሁንም በዚሁ ሁኔታ እያረፉ ብዙ ከተጓዙ በኋላ የንግድ ከተማ የሆነችው የሻምን ምድር ደረሱ። ልክ ከተማዋን እንደረገጡ ሁሉም ገበያ ሲገባ ሊገበያይ ይበተናል። ረሱልም ዓለይሂ ሰላቱ ወሰላም ግብይታቸውን ሊጀምሩ መይሲራን ይዘውት ወደ መሃል ገበያ ዘልቀው ገቡ። እሳቸው ሲገበያዩ የሥነ ምግባራቸው ምጥቀት የመይሲራን ትኩረት ሙሉ በሙሉ ተቆጣጥሮታል። ታማኝነታቸው፣ ቅንነታቸው፣ የአነጋገር ብስለታቸው፣ በቃ ሁለንተናዊ ባህሪያቸው መይሲራን ሥራ ትቶ እሳቸውን እንዲመለከት አስገድዶታል። በዚህ ሁኔታ ለተወሰኑ ቀናት ከተገበያዩ በኋላ የነጋዴዎቹ የመመለሻ ቀጠሮ ደረሰና ሁሉም የሸመተውን ሸምቶ
የሸጠውን ሽጦ በትርፍ ሲመለሱ፣ የረሱል የንግድ ስኬት ግን ከሁሉም በተሻለ መልኩ በእጥፍ ትርፋማ ነበር። ረሱልን ዓለይሂ ሰላቱ ወሰላም በስሩ ያቀፈው የነጋዴዎች ጉዞ የአረቢያን ጋራ ተራራውን ለቀናት በማቆራረጥ ጉዞ ጀመረ። በዚህ አስቸጋሪ የአየር ጠባይ ሁሉም የፀሐይዋን ሐሩር በጸጋ ተቀብሎ ግመሎቹን መንዳት ተያይዟል። በዚህ መሃል ረሱል ዓለይሂ ሰላቱ ወሰላም በዝምታና በእርጋታ ሲጓዙ አንዲት ዳመና በእሳቸው ቀጥታ በመሆን ከፀሐዩ ንዳድ እሳቸውን ብቻ በማስጠለል እስከ መካ ድረስ ተሸኛቸው ጀመር። ሁሉም በአግራሞት ይመለከታቸዋል። የተጓዥ ነጋዴው ቡድን እልህ አስጨራሹን ጉዞ ካጠናቀቁ በኋላ ወደ መካ ከተማ በሰላም ደረሱ። የመካ ነዋሪዋን የሸቀጦቻቸውን ነጋዴዎች ለመቀበል በሰልፍ ቆመው ነበር። ነጋዴዎቹ ከሻም ምድር ሸቀጦችን ይዘው መካ በመግባታቸው ነዋሪውን እጅጉን አስፈንጥዞታል። በዚህ መሃል ባለጸጋዋና ከበርቴዋ ኸዲጃ የንግዱን ሁኔታ ልትመለከት ሸቀጧ ጋ ስትመጣ ከጠበቀችው በላይ ትርፋማ ሆኖ አገኘችው። ከረሱል ዓለይሂ ሰላቱ ወሰላም ጋርም አብሯቸው የሄደው የኸዲጃ አገልጋይ ሜይስራም ስለ አስደናቂው ባህሪያቸው መነኩሴው ያለውንና ስለ ዳመናዋም በዝርዝር ነገራት። ኸዲጃ ሜይስራ ስለ ረሱል ዓለይሂ ሰላቱ ወሰላም የሚነግራትን በተመስጦ ትሰማው ነበር። ይህን ታማኝና መልከ መልካም ሰው የራሷ የግሏ ልታደርገው ወሰነች። ከዚያም ኸዲጃ ነፊሳ ቢንት ሙነቢህ ወደ ተባለችው ጓደኛዋ ዘንድ በመሄድ ሁኔታውን አጫወተቻት። ከዚያም ረሱል ዓለይሂ ሰላቱ ወሰላም ዘንድ ጥያቄው ቀረበላቸው። እሳቸውም ኸዲጃን ጠንቅቀው ስለሚያውቋት መርሐባ አሏትና ለአጎቶቻቸው አቡ ጣሊብ ኸዲጃን ማግባት እንደሚፈልጉ አሳወቁ። የረሱል ዓለይሂ ሰላቱ ወሰላም አጎቶችም በሁኔታው ተደስተው የኸዲጃን ቤተሰብ ለማስፈቀድ አቡ ጣሊብን ያካተተ የሽማግሌ ቡድን እነ ኸዲጃ ቤት ላቁ። ልክ እቤት ሲገቡም ምንም ሳያወሩ አቡ ጣሊብ የኢብራሂም ዘሮችና የኢስማኤል ልጆች ላደረገን ጌታ ምስጋና ይገባው፣ ለእኛም በዓመት የሚጎበኝን ቤት ስለሰጠንና ላከበረን ጌታ ምስጋና ይገባው፣ እኛም የዚያን ቤት የካዕባ አገልጋዮችና የሰዎች ሁሉ ፈራጅ ላደረገን ጌታ ምስጋና ይገባው። በመቀጠልም እነሆ የወንድማችን ልጅ የሆነው በመልካም ስነ ምግባሩና በታማኝነቱ ድፍን መካ የምትመሰክርለት የሆነው ሙሐመድ ኢብኑ አብድላህ ምንም እንኳን የአጠፊ አላቂ የሆነው ገንዘብ ባይኖረውም ለእሷ ጌጥ ግን አሁንም ሆነ ወደፊት በማሟላት ሊያገባት አስቧል። ይህ ልጅም ወደፊት ትልቅ ሚስጥርም ይኖረዋል በማለት ሽምግልናውን ጀመረ። የኸዲጃ ቤተሰብም ሙሐመድን ዓለይሂ ሰላቱ ወሰላም በፊትም ጠንቅቀው ስለሚያውቁት ልጃቸውን ሳያቅማሙ በደስታ ዳሯት። ከዚያም ረሱል ዓለይሂ ሰላቱ ወሰላም ኸዲጃን አግብተው የመካ ሕዝብ ኑሮ የማያውቀውን የተረጋጋና በፍቅር የተሞላ ኑሮ መኖር ጀመሩ። በዚህ መሃልም አላህ ስድስት ልጆችን ሰጣቸው፤ ዘይነብ፣ ሩቀያ፣ ኡም ከልሱም፣ ፋጢማ፣ ዓብዱላህ እና ቃሲም በመባል ይታወቃሉ። ከዕለታት አንድ ቀን የመካ ነዋሪያን ካዕባን በማደስ ላይ ሳሉ ሐጀሩል አስወድን ከካዕባታች በኩል ያለው ጥቁር ድንጋይ ማለት ነው ማን ያስቀምጥ በሚል በጣም ተጨቃጨቁ። ለጦርነት ሁላ እስከ መገባበዝ ጎሳዎቹ ተጋጋሉ። በመጨረሻም ሁሉም ጎሳውን በማረጋጋት በቃ በዚህ በር ቀድሞ የመጣ ሰው ሐጀሩል አስወድን ያስቀምጣል በማለት ተስማሙ። ሁሉም ቁጭ አለ። ማን ይሆን በዚህ በር በመግባት ይህን የላቀ ክብር የሚቀዳጀው በማለት በጉጉት በር በሩን ማየት ጀምሯል። ብዙም ሳይዘገይ ሁሉም ተመልካች አንድን ሰው በበሩ ሲገባ አይተው ፊታቸው በደስታ ፈካ። ሁሉም የሐጀሩል አስወድን ክብር ለዚያ ሰው ለማስረከብ ደስተኛ ሆኑ። እንዴት አይሆኑ? ሙሐመዱል አሚን እኮ ናቸው ዓለይሂ ሰላቱ ወሰላም።
ከዚያም ረሱል ሰለላሁ ዐለይሂ ወሰለም ሐጀሩል አስወድን በካዕባታች እንዲያኖሩ ሲጠየቁ በቁረይሽ ጎሳዎች መካከል አለመስማማት መፈጠሩን በመረዳት የለበሱትን ሪዳ ወይም ፎጣ ከትከሻቸው አውልቀው መሬት ላይ አነጠፉት። ከዚያም ሐጀሩል አስወድን ድንጋዩን ማለት ነው ብድግ አድርገው በፎጣው ላይ በማሳረፍ እያንዳንዱን የቁረይሽ ጎሳ መሪ ጠርተው የፎጣውን ጫፍ እንዲይዙ ካደረጉ በኋላ ሁሉም የያዙትን የፎጣውን ጫፍ ተሸክመው ወደ ካዕባ እንዲጠጉ አደረጉ። ከዚያም በሁሉም ጎሳዎች ተይዞ በፎጣው የተጠጋውን ሐጀሩል አስወድ ረሱል ዓለይሂ ሰላቱ ወሰላም በተከበረች እጃቸው አንስተው ካዕባ ላይ አሳረፉት። ከዚህ በኋላ ረሱል ዓለይሂ ሰላቱ ወሰላም ሁኔታቸው እየተቀያየረ መጣ። ብቸኝነትን የቅርብ ጓደኛም አድርገው በመያዝ ስለዚህ ፍጥረት ዓለሙ አፈጣጠርና ስለ ፈጣሪው በጥልቀት ማሰላሰል ጀመሩ። አብዛኛውን ጊዜ ከሰዎች ተነጥለው ስለ ፍጥረት ዓለሙና ስለ አስተናባሪው ለማስተንተን ትልቁን ተራራ ስንቃቸውን ይዘው በመውጣት ሌት ተቀን ሒራ በሚባል ዋሻ ውስጥ ያሳልፉ ጀመር። ሁሌም ወደዚያ ዋሻ ሲሄዱ መንገድ ላይ እየተቃረበ ነው። ረሱልም ዓለይሂ ሰላቱ ወሰላም በህልማቸው ያዩትን ሁሉ በገሃዱ ዓለም መመልከት ጀምሯል። በወርሃ ረመዳን በአርባኛው ዓመታቸው ማለት ነው። ከዕለታት አንድ ቀን ረሱላችን ዓለይሂ ሰላቱ ወሰላም እንደ ወትሯቸው እዚያ ዋሻ ውስጥ ሆነው በማስተንተን ላይ ሳሉ ድንገት ጅብሪል በሰው ተመስሎ ወደ ዋሻው ዘልቆ ገባ። ከዚያም ልክ እንደገባ ምንም ሳይናገር አንብብ አላቸው። እሳቸውም ማንበብ አልችልም አሉት። እሱም አንድ ጊዜ ወደ እሳቸው ጠጋ አሉና እቅፍ በማድረግ በጣም ጨመቃቸው። ከዚያም ለቀቅ አደረጋቸውና አሁንም አንብብ አላቸው። ረሱልም ዓለይሂ ሰላቱ ወሰላም እኔ ማንበብ አልችልም አሉት። ይህን ጊዜ ጅብሪልም እንደ ቅድሙ በተደጋጋሚ ጊዜ እየጨመቀ ካለማመዳቸው በኋላ ለቀቅ አደረጋቸውና አንብብ፣ በዚያ ሁሉን በፈጠረው ጌታ ስም፣ ሰውን ከረጋ ደም በፈጠረው ጌታህም ስም አንብብ፣ ጌታህ በጣም ቸር ሲሆን የሚል የቁርአን አንቀጽ አወረደላቸው። ይህን ጊዜ ረሱል ዓለይሂ ሰላቱ ወሰላም በፍጥነት እየተንቀጠቀጡ ወደ ቤት መጡ። በቤት ኸዲጃ ነበረች። ወዲያ ፍራሻቸው ላይ በመተኛት አከናንቡኝ አከናንቡኝ ማለት ጀመሩ። ኸዲጃም አከናነበቻቸውና ሲረጋጉ የሆኑትን ሁሉ ነገሯት። እሷም ብልህና አስተዋይ ናትና የቀድሞው መልካም ስነ ምግባራቸውን በማስታወስ አላህ ለመጥፎ አሳልፎ እንደማይሰጣቸው አጽናናቻቸው። ይህን ጣፋጭ ንግግር ከኸዲጃ አንደበት ሲሰሙ ረሱል ዓለይሂ ሰላቱ ወሰላም መረጋጋት አሰፈነባቸው። ከዚያም በማስተዋል ያጋጠማቸውን ክስተት ማስተንተን ጀመሩ። ኸዲጃ ምንም እንኳን ውድ ባለቤቷን ለማጽናናት እንዲህ ብትናገርም ነገሩ እረፍት ስላሳጣት ረሱል ዓለይሂ ሰላቱ ወሰላም ይዛ የክርስትና እምነት ላይ ወዳለውና በድንቁርናው ዘመን ስለ ራእይ ወይም ዋሕይ እውቀት ወዳለው አጎቷ ወረቃ ኢብኑ ነውፈል ይዛቸው ሄደች። ከዚያም አጎቴ እስቲ ሙሐመድ የሚልህን ስመው አለችው። አጎቷ ልጄ ምን ገጠመ ብሎ ጠየቀው። ረሱልም ዓለይሂ ሰላቱ ወሰላም በጣፋጭ አንደበታቸው ክስተቱን ዘርዝረው ነገሩት። ወረቃም ይህማ በሙሳ ላይ ይወርድ የነበረው መንፈስ ነው። እኔ በሕይወት ቆይቼ በአንተ ነቢይነት ባምንና ሕዝቦችህ ከአገር ሲያባሩ ከጎንህ ሆኜ ብረዳህ ምንኛ በታደልኩ አለው። ይህን ጊዜ ረሱል ዓለይሂ ሰላቱ ወሰላም ድንግጥ አሉ። ከዚያም ወደ ወረቃ ዞር በማለት ወገኖቼ እኔን ከሀገሬ ያስወጡኛል ብለው ጠየቁት። ወረቃም አዎን፣ እንዳንተ ያለ ተልእኮ ይዞ የመጣን ሰው ሁሉ ይዋገዋል አላቸው። ከዚያ በኋላ ረሱል ዓለይሂ ሰላቱ ወሰላም ያ ራእይ ናፈቃቸው። ያ አንብብ የሚለው መልአክ
እጅጉን ናፈቃቸው። ከዕለታት አንድ ቀን ረሱላችን ዓለይሂ ሰላቱ ወሰላም መንገድ ላይ ሳሉ የሆነ ድምፅ ከወደ ሰማይ በኩል ሰሙ። የሰሙትንም ድምፅ ለማጣራት ወደ ላይ ቀና ሲሉ ያን መልአክ በምድርና በሰማይ መካከል በዙፋን ተቀምጦ ተመለከቱት። ትዕይንቱ በጣም ያስፈራ ነበር። ከዚያም ወደ ቤት በመገስገስ ኸዲጃን ጠርተዋት ልብስ ደርቢልኝ፣ ልብስ ደርቢልኝ አሏትና ደራረበችላቸው። ልክ እንደተኙትም ጅብሪል መጣና አንተ ልብስህን ደራቢው ሆይ ተነሳ፣ አስጠንቅቅም፣ ጌታህንም አክብር፣ ልብስህንም አጥራ፣ ጣዖትንም ራቅ አለው። ከዚያ በኋላ ረሱል ዓለይሂ ሰላቱ ወሰላም ዳዕዋ የማድረግ ግዳጅ እንደተጣለባቸው ተገነዘቡ። ያኔ ዳዕዋውን ከጎናቸው ባለው ሰው መጀመር ፈለጉና ኸዲጃን ወደ አላህ ጠሯት። እሷም ለአላህ ጥሪ እጅ ነሳች። የቅርብ ጓደኛቸውንና በመልካም ስነ ምግባሩ እውቅ የሆነውንም አቡበክርም ወደ አላህ ጠሩ። እሱም ለአላህ ጥሪ አጎበደደ። ዓሊይ ብን አቢ ጣልብም የአስራ ሁለት ዓመት ልጅ ሲሆን ወደ አላህ ጠሩት። ከዙሪያው ያሉትን ሰዎች በሚስጥር ወደ አላህ መጣራት ጀመረ። ዓብዱራሕማን ብኑ ዐውፍ፣ ዑስማን ብኑ ዐፋን፣ ዙበይር ብኑ ልዕዋም፣ ጠልሓ ብኑ ዑበይድላህ እና በርካታ ሰዎች በአቡበክር አማካኝነት ዲኑን ይቀላቀሉ ጀመር። ያን ጊዜ ሶላት እኛ በምናውቀው አይነት አልተወሰነም ነበር። ብቻ ጉህ ከመቅደዱ በፊትና ጀንበር ከመጥለቋ በፊት ሁለት ሁለት ረክዓ በረሱል ዓለይሂ ሰላቱ ወሰላም መሪነት በድብቅ ይሰግዱ ነበር።